Nasihat Islamic Media subscribe. አሁን ትዳር ላይ ያላችሁትንም ወንዶቹ እንደገና ይፈጠሩ ይባላል። እሺ ተውበት አድርገው አቋማቸውን አስተካክለው እናሁን ሴቶቹም እንደገና ይፈጠሩ። እንደገና ፈጠር ማለት በቃ ዒልም ለዒልም ትኩረት መስጠት፣ ለዒባዳ ትኩረት መስጠት፣ ሒጃቧን መጠበቅ፣ ባሏን መትወድ መታከብር እናም እንደዚህ ያድርገ ምን ታስነድመናለህ እንዳትሉኝ ነው ይሄን እንመለውና እና ምንድነው فظفر بذات الدين دين ያላተን ምረጥ አለበለዚያ ተሪበት ይዳክ ይላል ነብዩ ሰለላሁ ዐለይሂ ወሰለም። ሴቲቱም እንደዚሁ اذا جاءكم من ترضون دينه وخلقه ነው የተባለው። አሁን እኛ ቢያልፍብን ለልጆቻችን ማሰብ አለብን። እና اذا جاءكم من ترضون دينه وخلقه دينን ስነ መግባሩን የምትወዱት ከበጣ ፈዘውጁ አጋቡት ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ እዚህ ቦታ ላይ በቃ እንትን ነው ሌላ ሸርጥ አይደለም የመጣው ማለት ነው። ገንዘብ ይሄዳል ይመጣል። ስለዚህ ተርደውነ ዲነው ወኹሉቀው ሲባል ከሶስት ጽዱ የሆነ ዲኑን የሚወድ እውቀት ያለው ሰው በቃ መልካም ስነ ምግባር አደብ ያለው ሰው ከመጣ ዳሩት ነው ማይ ተገኘ እንዳትሉኝ እንጂ አላህ ያብዛቸው። እንግዲህ እና ህፍዙ النسل ማለት ገና ሰውየው ከማግባቱ በፊት ጀምሮ ነስሉን መጠበቅ አለበት ነው። የዘር ግንዱን መጠበቅ አለበት። በቃ ምርጥ ልጆች ማለት አለበት። ለዚህም ብሎ አላህ جل وتعالى አመረ بالنكاح ورغب فيه አግቡ አለ። فانكحوا ما طاب لكم من النساء ከሴቶች መልካም ሆነው የታዩአችሁን አግቡ ይላል። እንደገና وانكحوا الأيام منكم ከእናንተ መካከል ያላገቡትን አጋቡ ይላል አላህ جل وتعالى። ነብይ ሰለላሁ ዐለይሂ ወሰለም يا معشر الشباب من استطاع منكم الباع فليتزوج يتدارن وجه يቻለ ሰው ያግባ ይላሉ ነብይ ሰለላሁ ዐለይሂ ወሰለም። እና ጋብቻ የሚባለው ነገር የተቀደሰ ነገር ነው። ምንድነው ወሩ ያው የረመዳን ወር ነው የጾም ወር ነው እንጂ በዚህ ዙሪያ በሰፊው መነጋገር ተገቢ ነው ብዬ አምናለሁ እኔ ኢንሻአላህ ለወደፊቱ ማለት ነው። ሁሉም አምኖበት እንዴት ነው የኛ ተዳር እንትን መፍትሄ ማግኘት ያለበት ተብሎ በደንብ ሊወራበት ይገባል ይሄ ባብ ማለት ነው። እንደገና ከተገባ በኋላ ደግሞ رغب في الانجاب ولدوا نو الله جل وتعالى يعلم ولدوا ولا تقتلوا اولادكم خشيه املاق لجوجاتكم دهنتن فراچ اتقدلوا سيل ما صلى يالون راسو يچمرار روح يتنفعبتن ابورت اتادرغو صنص دي قرط اتادرغو نحن نرزقهم واياكم الناسون ايان مغبالن انانتن لج رزقون يزو نو ميولدوا እና ልጅ እኮ ሲወለድ ጥርስ ብቻ ይዞ አይደለም የሚወለደው እጅና እግር ይዞ ምን ይወል የሚወለደው። ስለዚህ ለጊዜው ኢንቨስት ታደርጋላችሁ ራሱን እስካውቅ ድረስ ማለት ነው። ከዛ በኋላ አሳስባ ከዛ በኋላም አምራች ይሆናል ለራሱ ለአባት ለእናት ይተርፋል። እና ወለዱ ነው አላህ ወብተኹ ማ ከተበ አላሁ ለኩም አላህ በአዘል የጻፈላችሁን ይብተኹ ማለት ሰበቡን አድርሱ። ስለዚህ ባልና ሚስት ለመውለድ የሚያበቃቸው ነገር ማድረግ አለባቸው። የሚከለክልን ነገር ደግሞ መራቅ አለባቸው። በዚህ አጋጣሚ አላህ አብራኮቻችንን የተባረኩ አላህ ያድርግልን። አብራኮቻችን ፍሬያማ እንዲሆኑ አላህ ያድርግልን። ተስፋ መቁረጥ የለብንም ያልወለድንም ማለት ነው። አላህ ጀለ ወተዓላ እኮ ለኢብራሂምና ለሳራ ኢብራሂም 90 ምናምን አመታቸው ነበር ሳራ 80 አመታቸው ነበር በዛ ግዜ ሆኖ ልጅ የሰጠነው ወምራአቲ አቅር ነው ያሉት ዘካርያ። አላህ ሱረቱ መርየም ላይ ሲናገር ምን ይላል ካፋ ያ አይን ሳድ ዚክሩ ረህመቲ ረብከ አብደሁ ዘካርያ። ይህ አላህ ባሪያውን በእዝነቱ ያወሳበት ነው ይላል። ኢዝናዳ ረብሁ ኒዳአን ኸፊያ ጌታውን በሚስጥር በተጣራ ጊዜ። እዚህ ቦታ ላይ መፈሰሮቹ ለምን ነው በሚስጥር የሚጣራው ዘካርያ ሲባል ዘካርያ በዛ ጊዜ ስጠኝ ልጅ ያሉበት ምክንያት አላቸው። ማርያም ዘንድ ሲገቡ كلما دخل عليها زكريا المحراب زكريا محراب በገባ ቁጥር وجد عندها رزقا رزقን እሷ ዘንድ ያገኛል ከተማ ላይ የለም የዛ አይነት ፍራፍሬ። قال يا مريم ان لك هذا ايه كيتش ነው ከተማ ላይ የለም እንዲያለ ፍራፍሬ ጊዜው አይደለም።
قالت هو من عند الله كالله زندنا ميورد لي الله اصفى عبيد سلو نج بكتتا ملعك نو يزور لازم يوردو فرافري كجنة إن الله يرزق من يشاء بغير حساب ست جود يا لك زيو لانتي فرافري يسد أكيدا بالبيتي بوت أثنتوا ما هن بتوهنم إن يدمي بيقفام ليست أن يجلال هنالك دعا زكريا ربا الزابو تالي محراب استقبانا قبانا زكريا دعا درقا قال ربي هب لي من لدنك ذرية طيبة كيتاي هوي كان تزند ملكام تولد ستعين أنا إنك سميع الدعاء أني ما رقوا الدعاء تقبينا سمينا لازي الله يفترع لمي ستعو الله تضروا ما درقا لبن عندنا سبب ما درس على لبن كهكمنا إن شاء الله الله بزد أنا نبال سمانيا أمد يالو بالنا ميستن كستعشو إن يزال درسنا إن لعلن كفيلو تشاكين كالن مالتنا إنجاب يلا درقنا كالن وابتغو ما كتب الله لكم الله يصعف الله جون سببنا درسو إلا سببنا درسو يقبانا المجم بلا نيو الله جل وتعالى الله جل وتعالى نسل لجوتشن عدرا لجوتشن عدرا عنو يعني تحريم تضييع الأهل بيتسابن مزنغات لجوتش من بلو من تتو من لبسو يتعدرو يتوالو مالت يقدنو كفى بالمرئي إثمن أن يضيع من يعول إلى الله صلى الله عليه وسلم لأن سوكون جلبا كلي بقال السم يستكدرها جون مستون لجوتشون دفلقاتو هنو بلو مردات سيجن متوو ما هون اللبتم لج تربية الأولاد يقدن لج دقمو سوستاينة نو يبالا عندن يو مسالة يبالا لالو بامارين كوش دانتا معلتنا كانتا كلي هون ولتن يو بلات يبالا لالو مسالة معلت مينيمام عباطون مياكل معلت بلت أمالت دمو بلت أمي جنين سوستانيا والله يتبك أننا بللا يبالا بللا مالت لدنيا لآخرة مالونا مالت ليتك أن سموتا يزو سموتا ميامت أمالتنا ارتبن ميارك الله كزيارك تجو تشجنين يعين معرفة الله هدر قلن يعين معرفة كموتنا وهلا لينيا دعا ميادرقو لينيا درجة كف مالت سبب ميونو الله يادر قلل لجو تشاكينا اندازين ديهونو من مادر قلب لجو تشاكينا عمر بن الخطاب ياسكمتوت تربية الأولاد لي ساتشو ياسكمتوت فورمولا هال يا فورمولا من دنو لج اند زافنو لج اند زافنو اندي تادرق اند منوال كنا بسلام دري فلقى الله روح طواتن كبكابي كانن كبكابي ماتن كبكابي يفلقى اندقنا لجن دزافنو بزوريا يالوتن عرموج منكن ويزافون صدو بوتامت كلياس فلقى لجون كميات افوتن اگر ماراك اللبن نا عمر بالخطاب من الالو فورمولاس كم بتقولنا تربية الاولاد لي عندنا داعي بابنك سبعان الالو لجهن إسكا سبات تامت درس أجاوتو تكشاهن يلمد عطنتن يلمد سونت حراما يهنبت بكا يلمد واجاوتو داعي بابنكا سبعن إشي لمد وأدبوه سبعن كسبات إسكا سرارات دقمو أدب استمرو كان قداغان ققير يابلال ياتنعنيت اللبابز إزي بكا سوس يعيو أمي مرقو مهن اللبت أدب استمرو قدام متقلل برتبنتو نيبالا فايريج كقباب والا إلا لهم قتلوا وصاحبه سبعا كاسرارات اسكهايان ددقمو قدن يادرقو مسير ستيد عبره سرق كالي بيت سمد عبره بيت زمد عبره تعزيا كالي اندزيهو سبسبا كالي شورا كالي اياجو عفاروش لجوچاچون حتى بداني النت بشمقلنا تكامتو يلواتشو كزان ياسرارات تامت يا عفار وطات አዲስ አበባ ዩኒቨርሲቲ በማኔጅመንት
ዲግሪ ዞ ከወጣው በላይ ማስተዳደር ይችላል ይላል። ዳጉ የሚባል ነገር አለ። ዳጉ ባሄ ይላል። እስቲ ዜና ካለ ስጠይ ይባላል። ለዚህ ሽማግሌዎቹ ሲናገሩ ሲዳኙ ምን ሲሉ ይሰማሉ ነኝ ልጆች። ከዛ በኋላ ብቁ አስተዳዳሪ ይሆናሉ። ለዚህ ነው ሳሂቡ ሰብአን ሰባት አመት ደግሞ አብረሁን በስራ ቦታ ላይ በቅራት ቦታ ላይ በምን ثم يقوم مقامك ከዛ በኋላ አንተን ይተካሃል አገር ይሸከማል። እስላም በ18 አመት እኮ ነው ኡሳማ ኢብኑ ዘይድን የጦር መሪ ነው ያደረገው። ሌሎቹ ግን ስርዓቶች ይሄ ፋየር ኤጅ ነው ተውት ይውጣላቸው ይፈንዱ ይባላል። ፈንድተው በዛው ይቀራሉ እኮ እየባከነ ነው። አሁንም ሀብት ያለው ሙስሊሙ ዘንድ ነው ወጣቱ ዘንድ። ቁርአን ያፈዘዚህ ነው ያለው ሐዲስ ያፈዘዚህ ነው ያለው አላህን የሚፈራ አቢድ ዚህ ነው ያለው ሌላውንማ ተውት የፈሰደ ነው። ስለዚህ በእንዲህ መልኩ እንጠብቃለን ልጆቻችንን። ልጅን የሚያጠፋን ነገር ለምሳሌ ነስልን የሚያጠፋን ነገር ከዚና ጀምሮ ዝሙት ጀምሮ ማለት ነው። በአንድ ዌስት አገር ውስጥ ይላል በመዕራብ አገር ውስጥ ልጅ አባቱን አቀም አባቴ ንገረኝ ሲላል ተውባክ ቤትኛው ፓርቲ እንዳረገዝኩ አላውቅም ትለዋለች። መታቀው ብዙ ስለሆነ ማለት ነው 11ኛ ባሏ ነው ይባላል። አውዙ ቢላህ እዚ እስላም በትዳር አዘዘ። ከዛ በኋላ ልጆቹ ለዱ አለ ልጆቻቸውን አሳድጉ አለ። ልጆች አይን ማረፊያ ናቸው ልጆች መጣሪያ ናቸው ልጆች ምርኩዝ ናቸው ከሞት በኋላ በእነሱ በኩል አጅራችን ይመጣልና ስለዚህ ልጅ የሌለንን ሰዎች አላህ ልጅ ይስጠን ዱአና ድርክ ተደረዑና ድርክ ውስጣችን ሲስተካከል የሴቶቹ ሆርሞን ይስተካከላል የወንዶቹ ሆርሞን ይስተካከላል ፍሬያማ ይሆናል አዓሻ በተለያዩ ነገሮችን እንጠቀም ቢላህ አለይኩም። ለዚ እድሜያችሁ ሳይሄድ አላህ በልጅ ይረዝቃችሁ ያ ረብ العالمين هذا الدعاء ومنك الاجابه اللهم ارزقنا اولادا صالحين اللهم ارزقنا اولادا صالحين اللهم ارزقنا اولادا صالحين هذا الدعاء ومنك الاجابه فاستجب دعاءنا إليك نتضرع يا الله نسألك بأسمائك الحسنى وصفاتك العلى أن ترزق العقيم منا الأولاد أن ترزق العقيم منا الأولاد يا ذا الجلال والإكرام يا سميع الدعاء يا سميع الدعاء لا تخيب رجاءنا فيك يا ذا الجلال والإكرام. خيرا يتسمونه أشهد شيك سمع له نعم شيخنا مدام يسمع بارك الله مرحبا ميقتلوا حفظ المال جنزبن መጠበቅ የሚጠበቀው ሲገኝ አይደለ ወይ? አዎ ሲገኝ ነው። ስለዚህ ገንዘብን አገኙ ብሏል እኮ አላህ ታዲያ ለማግኘት ሰበብን አላህ ሰጥቷል። ገንዘብ ማግኛ ምንድነው ሲባል አንደኛ መጀመሪያ ቀድም የተቀሰነው ዒልም ነው። ሰውየው ዓሊም ሲሆን ገንዘብ የማግኛ ስኪል ነው። አያችሁ ችሎታ የሚባለው ነገር ይሄን ጣት ማስተር ኦፍ ማሽንስ የተባለውን አላህ ነው የሰጠን። ኪቦርድ ታይፕ እናረግበታለን አሁን ፓልም ላይ አያችሁ ከጥ እንጽፍበታለን። እጅ ነው አላህ የሰጠን አንደበት ነው አላህ የሰጠን አእምሮ ነው አላህ የሰጠን። ለዚህ ኢንጂነር መሆን ይችላልን ለዚህ ሜዲካል ዶክተር መሆን ይችላልላችሁ ነርስ መሆን ይችላልላችሁ ዋቴቨር አያችሁ። ስለዚህ ስኪል የሚለው ነገር ውስጣችን ላይ መገንባት መቻል አለብን። አላህ ጀለ ወተዓላ እዩ እንድንሰራ መንገድን አመቻቸ። ዳቦ ከሰማይ አያዘንብም ቢያዘንብ ኖሮ ኒዕማው አይታወቅም ዒባዳም አይሆንም። ዳቦ አይዘንብም ከሰማይ አላህ ስንዴ በቆሎ የሚባል ነገር ሰጠ አስገኘ ፈጠረ። ከዛ በኋላ አንድ ገበሬ መሬትን ያርሳል። ሳይርስ በፊት አላህ አዘንባለው ዝናብን አለ ያዘንባል። كذان أننا صببنا الماء صبا ثم شققنا الأرض شقا كذا مدرن مسنة عتك من سنة عتك عتالنا يسنة عتك عتال صحي يوطانا مريتو فتفتي ونا يتارسا كذا بوهالا يزرر يتارما صحينا زنابون ميا فرارك والله رو كذا زنابون قاب يارقنا نفاسنا صحيو نيستوال كذا بوهالا ياشتال يدرقال ይታጨዳል ይወቃል ምርት ከገለባ ይለያል ይፈጫል ይቦካል ይጋገራል። ትኩሱ ዳቦ ግሽልጥ ሲደረግ አቤት መጣፈጡ። እንዲህ ነው هذه سنت الله እና መጀመሪያ ሜክ ማኒ ነው ገንዘብ ንብረትን ስሩ። አንድ ብትዘሩ
አንድ በቆሎ ቢዘራ አንድ ገበሬ አላህ ይዝራ ብቻ እሱ አንዷ ስር 3 4 ቀንዘል ታወጣለች። አንዱ ቀንዘል 1200 ምናምን ይይዛል ይላሉ። 4000 ምናምን ነው የሚሰጠው። አንድ ፍሬ በ4000 ያባዛ ነው አላህ የሚሰጠው። ፍየል ቢያረባ እንደዛ፣ በግ ቢያረባ እንደዛ፣ ዶሮ ቢያረባ እንደዛ። ምንድነው ውሻ 8 እየወለደች ፍየል በግ 2 1 እየወለዱ በቁጥር የሚበዛው የፍየልና የበግ ነው እየታረዱ ማለት ነው። በረካ ዚኔ እስከመጣው ሪስክ ስለሆነ ለዚህ ሜክ ማኒ ገንዘብን ስሩ ስራ ስሩ ነው። ሁሉ የሥራ ጊዜ ነው አላህ ጀለ ተዓላ ሐታ ጁማዓ እንኳን ማለት ነው። ፈይዛ ቁዲየት ሰላቱ ሰላት ሱጁድ በቃ ፈንተሽሩ ፊል አርድ በመድር ላይ ተሰማሩ ወብተጉ ሚን ፈድልላ ካላ ትሩፋት ፈልጉ ነው የሚለው ወብተጉ ሚን ፈድልላ هو الذي جعل لكم الارض ذلولا يعني مريتن يتغراچ ያደረገላችሁ فامشوا في مناكبها بمدير غص لاي تغوازو فاكلوا من رزقه كسو رزق بلو نو لذي تلاوسو عند بوتا بموزف ايمطام رزق رزقن انيا نسببون من نادرسو ايهن موكرالن يعني موكرالن علنبت بوتا دكمو فائق نو منونو كسو سيصدانن قطرونا كبرالن سراچن تنكس ግደር ስንሰራለን ፐርፌክት አድርገን ማለት ነው። ነብይ ሰለላሁ ዐለይሂ ወሰለም አንድ ሰው ስራ ሲሰራ ፐርፌክት ይሆን ያሉ ኢንላህ كتب الاحسان في كل شيء በሁሉ ነገር ፐርፌክት ነው መሆን ያለብን ሙስሊሞች ነንኛ። እዚህ መጀመሪያ ከስብ ይባላል። ከስብ ብዙ አይነት አለ አያችሁ። ምን ነግራችኋለሁ በዱንያ ሰው አይመከረም። ባጭሩ ግን ማኒፋክቸሪንግ አለ ምርት መስጠት ማምረት አለ ብዙ መልክ አለው። እንደገና ሰርቪስ ጊቪንግ አለው። አጀም ሰርቪስ በመስጠት ይመጣል ገንዘብ። ገንዘብ የሚመጣበትን ነገር ፈክሩ። ስትፈክሩ ኢባዳ ነው። እንዴት ነው ሰበብ ማደርሰው ሪስክ እንትንምለው? ሰሃቦቹ እኮ አንዱ ሰሃቢ ነብይ ሰለላሁ ዐለይሂ ወሰለም ሰደቃ አድርጉ ብለው ሲሉ ሌሎቹ ሲሰጡ ቅናት ያዘው። ቅናት ያዘው እኮ እንዴት ነው ሰደቃ ማድረጋቃተኝ ብሎ ነው። ከዛ በኋላ ቢያስበው የሚሸጠው ነገር የለው ገንዘብ የሚያመጣው ነገር ጉልበት ግን አለው። ተራራ ላይ ወጣ እንጨት ሰበረ ከዛላ ገበያ ወስዶ ሸጠ ማገዶ። እንደገና ደግሞ በጉልበቱ የሆነ ነገር በመሸከም እንትና ገንዘብ ሲያገኝ አመጣና ኢጅአላሃ ፊ ሰቢልላህ ያአላህ መልእክተኛዬ በአላህ መንገድ ላይ አርጉልኝ ብሎ ያቀርባል። ይሄ ነው ጭንቀታቸው የነበረው። በገንዘብ መስጂድ ይገነባል፣ በገንዘብ ጀነት ይገዛል። ይሄን አሳልፈናል ባለፈው ሳምንት። እዚህ መጀመሪያ ገንዘብን ጠብቁ። ገንዘብ እንዴት ነው ምን ጠብቀው ሲኖር ነው ብለናል። አስገኙ፣ ሰበብ አድርሱ። ሜክ ማኒ ጠለቡ ርዝቅ ይባላል፣ ኢባዳ ነው። ርዝቅን መፈለግ ኢባዳ ነው። ሰውየው ወጣ ቋትኖ ቋትኖ ፈልጎ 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 ድክም ብሎት ዋለ። ድክም ብሎት ስለዋለ አጅሩ ከፍ ይላል፣ ወንጀሉ ይራገፋል። አንድ ሰው ለቤተሰቤ ምን ይዤ ልግባ ብሎ በማሰብ እኮ ነው ወንጀሉ ይራገፋል። ይዞ ሲገባ ደግሞ ሁለት አጅር ነው የሚኖረው፣ ሁለት አጅር ይኖረዋል። አንደኛው አጅሩ ሰደቃ፣ ሁለተኛው አጅሩ ቀራባ ይባላል። ስለዚህ ቲማቲም፣ ሽንኩርት፣ ዋቲቨር ከሱፐርማርኬት ይዛችሁ ነገር ቤት ስትገቡ ሁለት ሪስክ ነው መታገኘው። ስለዚህ ሚስት ከመገዛ ባል ትግዛ ባል ይግዛ። ግልጽ ነው ወንዶች የሰማችሁኝ ነው ማለት አቦ እንዲ ያለ ነገር ደግሞ ሐላፊነት ቻንክብን እንዳትሉ። እኔ አጅር መታገኙበትን መንገር ነው እየተናገርኩ ያለሁት። እና ወንዶች አደራ፣ ሴቶቹ ደግሞ ሜኪንግ ሆም ሜኪንግ ላይ ማለት ነው። ባል ሲመጣ በቃ ወጡን ሰፍታችሁ ምናምን ሰፍታችሁ ፈርሻችሁ እንትን አከዛ። ስለዚህ በእንዲ መልኩ ከሆነ ያ ሪስክ ይሰፋል ኢንሻአላህ። ይሄ ነው አላህ ምን ይላል፣ ወላ ቱቱ ሱፋሃ አምዋለኩም ለቲ ጀዓለ አላሁ ለኩም ቂያማ። አላህ መቋቋሚያ ያደረገላችሁን ገንዘብ አእምሯቸው ብቁ ላልሆኑ ሰዎች አትስጡ ይላል። ስለዚህ ያምሮ ዝግመት ያለባቸው ሐላፊነት አይሰጣቸው። ለልጆች ገንዘብ አይሰጥ። ልጅ ማለት
ምናልባት በመቶ ዶላር ወይም በመቶ ፓውንድ ሁለት ከረሜላ ሊገዛ ይችላል። ልጅ ሁለት ቸኮሌት ሊገዛ ይችላል። ቸኮሌቱ ነው እሱ ዘንድ ፋይዳ ያለው። ይሄንን የማስተንተን አቅም የለው። በዚህ ልጅ ኃላፊነት አይሰጠው እና በዚህ አዘዘ ወሐረመ ሊስራፍ ማባከን የሚባልን ነገር እርም አደረገ። በእርግጥ ምዕራብ አገር ላይ ያላችሁ ሰዎች እንደ አረቡ ዓለም አይደላችሁ። አረቡ ዓለም በጣም ይገርማል ወላሂ። አንድ ቀጠር ማኢደተል አሚር ተብሎ አሚሩ ያለበት ቦታ እዛ ላይ ተጋብዤ አየሁኝ። ሙሉ በግ ፍየቴ ቀረበ። ሙሉ በግ እኔ ጋር ፍየቴ ማለት ለኪ አንዳንዱ እንግዳ ሙሉ በግ። ከዛ በኋላ ትንሽ ቆርጦ ምናምን አቀረበልኝ። ሱብሃንአላህ የተረፈው ዘባላ ነው የሚሄደው። በጣም ዘግናኝ ነው። ያውዙ ቢላ ለአረቡ ዓለም ብክነት አለ። እዚህ ሶሪያውያን እዚህ የመናውያን ይራባሉ። እነኛ ደግሞ ሙሉ በግ አርስቶ አድርገው ማለት ነው ይጥሉታል። አላህ ይቆጣል። በዚህ ነስር ከት ይመጣል። ፈኩሉ ወሽረቡ ብሉ ጠጡ ነው ያለው። ወላ ተስሪፉ እንዳታባክኑ። እዚህ ኤክስትራቫጋንት መሆን የማያስፈልገን ነገር አናደርግም። ምግብ እንኳን ስንበላ ረመዳን ምርጥ ምሳሌ ነው። ይርበናል። ኢፍጣሩ እንዴት እንደሚጣፍጥ ለምን ያስፈልገዋል? ይሄ ጣዕሙን አላ ጣዕም በምግብ ላይ ምግብ መደረብ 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 ማለት ነው። በቀጥም ስቅ አድርጎ ሆድ መፍጫ ቦታ እስኪያጣ ድረስ ማለት ነው። ምግብ አልፎ ኤሶፋገስ ወደ ላይ ከጨጓራ አልፎ እስኪመጣ ድረስ እንደዚህ መብላት የለብንም። ምግብ የሚያጠቃውን ያጠቃል ይባላል። በጣም የሚበላው የሚታመመው እሱ። ለዚህ ነብይ ሰለላሁ ዐለይሂ ወሰለም ነህኑ ቀውሙን ላ ናኩሉ ሐታ ነጁዕ ወላ ናኩሉ ሐታ ነሽባ። እስኪርበና እስኪርበን አንበላም። እስክን ጥግ እስኪደርስ እስክን ጠግብ ድረስ አንበላም። እያማረን መተው መቻል አለብን። ያን ጊዜ አፊያችን ይሄ ነው። ወብተግድ ደዋአከ ፊ ጣዓሚክ ነደዋለው። ያንተ መድኃኒት ያለው ምግብህ ውስጥ ነው። ተሐሪ ማድረግ ያለብን። ስለዚህ ምንበላው ነገር ምንድነው ብለን እንትን ማለት አለብን። ህብዙ ነፍስ ላይ ይሄን ነገር አውርተን ነበር። ገንዘብን ለመጠበቅ ሲል ሸሪዓው ስርቆትን እርም አድርጓል። አሳሪቁ ወሳሪቀቱ ፈቅጠው አይዲየሁማ ጀዛአን ቢማ ከሰባ ነካለ ሚንላህ። በሰሩ ስራ እጃቸውን ቁረጡ ነው የሚለው። እጃቸውን ቁረጡ ሲባል አረ ኸልቅ አለቀ እንዳንል ኢስላም በኸሊፋ ኸሊፋ በሚባል ከነብዩ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ 800 ዓመት ዓለምን አስተዳድሯል። ኢስላም በ800 ዓመት ውስጥ ሰርቀው በአደባባይ እጃቸውን የተቆረጡ ሰዎች ብዛት 6 ነው። ይሄ ከሆነ ዓለም ጀነት ሆነች አትሉም እንዴ? እንደዚህ ነበር የሚሆነው። አከዛ እንደገና ደግሞ ነሐኒ ሪባ ሪባ የሚባለው ነገር ሙራቢው አራጣ በዳሪው ሳይሆን አራጣ የሚከፍለው ደሙን ነው የሚከፍለው። ላታኩሉ ሪባ አድዓፈ ሙዳዓፈ ይላል። ኮምፓውንድ ኢንትረስት የሚባለውን አላህ እርም አድርጎታል። ለዚህ ያ ኮምፓውንድ ኢንትረስት ውስጥ አናስቀምጥም። ኢንሻአላህ በሀገራችን ከተመጣ ኢስላሚክ ባንክ ሲየመጡ ነው። አላህ ቶሎ ወደ ስራ የሚገቡ ያድርግልን። እና ገንዘብን መጠበቅ ታዘናል። እና አንዱ ምን አለ መሰላችሁ? ያ አላህ አረ ያ አላህ ሪዝቅን አስፋው፣ ያ አላህ ብር ስጠኝ፣ ያ አላህ እንዱ ስጠኝ፣ ያ አላህ ብሎ አምሮ ሲጠይቅ ዳ ዱንያ ዝም ብለህ እዚህ እባክህ ማየው እንዱ አታደርጋለሁ እባክህ አንተ አልገባህም አለ። አልገባህም አንተ አለው። እንዴት ነው የማይገባኝ ይለዋል። ስማ በነቢ ስ ላ ሰለም አንደበት ዱንያ ላይ እያሉ በጀነት የተበሰሩት ሰሃቦች ከአስሩ አምስቱ ሀብታሞች ነበሩ አለው። ትክክል ነው። አሸንፎታል በደሊል። እነማ አቡበከር አስዲቅ አንድ፣ አቡበከር አስዲቅ አንድ፣ ዑስማን ኢብኑ አፋን ሁለት፣ አብዱራህማን ኢብኑ ዐውፍ ደሃ ነበረ መዲና ገብቶ ዱሉን ያለ ሱቅ ነው ያለው። ገበያን አሳዩኝ ስራ አሳዩኝ ብሎ የኡማው ሀብታም ከነቢ ስ ሰለም ህልፈት በኋላ የእሳቸውን ቤተሰብ ስፖንሰር ያደረገ የነበረ ነው። ሶስት አብዱራህማን ብኑ ዐውፍ፣ ቀጥሎ ሳዕድ ብን አቢ ወቃስ የአላህ መልክተኛ ገንዘቤ እጅግ በረከተ ያለ ነው። ለዚህ አንዲት ሴት ወራሽ እንጂ የለችኝም ምን ላድርግ
ቆይ ገና እድሜ ይቆያል አሉት ነብዩ ሰለላሁ ዐለይሂ ወሰለም። ሳዕድ ኢብኑ ወቃስ፣ አዙበይር ኢብኑ አዋም አያችሁ፣ እነኛ አምስቱ በጀነት የተበሰሩ የኡማው ሀብታሞች ነበሩ፣ በገንዘባቸው ጀነትን የገዙ። በዚህ ገንዘብማ ይኖረን አረ ይኖረን ምን ሰራበትን እናቃለን። እማቀበት ባያገኝ አይደንቅ፣ የሚያውቅበት ሲያጣ ደግሞ ያሳዝናል። እና ገንዘብን ማውጣት በሐላል ማውጣት የሚያውቅበትን አላህ ይጨምርለት። ሪዝቃችንን አላህ ያስፋው፣ ሪዝቃችንን አላህ ያስፋው፣ እድሜያችንን አላህ ያርዝመው፣ ስራችንን አላህ ያሳምረው። ከአምስት ደቂቃ በኋላ ተመልሼ እመጣለሁ። ባይሆን ዛሬ ሐጃ ስላለኝ ማለት ነው ትንሽ ጊዜ ነው የምቆየው፣ ረጅም ጊዜ አልቆየም። ከመልስ በኋላ 25 ደቂቃ ብቻ ነው መቆየት የምችለው። ኢለ ሊቃ ብያለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊክ ሸህ ነው። ኢንሻአላህ እንጠብቃለን 5 ደቂቃውን። ኢንሻአላህ የተከበራችሁ ወንድሞች እህቶች፣ የቅዳሜ ፕሮግራማችንን ነው እየተከታተላችሁ ያላችሁት። በሁለት ፕሮግራም መቃሲደ ሸሪዓን እየተመለከትን መጨረሻው እንግዲህ ሰዎች ንብረታችንን እንዴት መጠበቅ እንዳለብን እየተማማርን ያለ ነው። አልሐምዱሊላህ ረቢል ዓለሚን። በረመዳን እንግዲህ እንዲህ አይነት መልካም ስራዎች ሁሌ የሚዘወተሩበትና በሁሉም አቅጣጫ ሰዎች የሚችሏቸውን ኸይር ነገሮች በመስራት ወደ አላህ ሱብሓነሁ ወተዓላ ለመቃረብ ጥረት የሚያደርጉበት መሆን አለበት። ምናልባት ከአሁን ቀደም እድል ስላልነበረ አቡ ያስር ስመለስ ጥያቄ ማንሳት የምትፈልጓቸው ነገሮች ካሉ ኢንሻላህ ምናልባት ያንን 25 ደቂቃ እሱ ፕሮግራም ሊሰጠን ከቻለ እሱን ብናደርግ ጥሩ ይመስለኛል። ምክንያቱም ከአሁን ቀደም የሆነ ጥያቄ ነበር፣ የሰዓት መጣበቦች ስለነበሩ ከእሱ ጋር ጥያቄዎችን በማንሳት ለመወያየት እድል ያገኘን አልመሰለኝም። እና ጥያቄዎች ካላችሁ ወንድሞች እህቶች ፕሊስ አሳውቁኝና ያንን 25 ደቂቃ ምናልባት ወደ ጥያቄ እንዲቀየርልን ልናደርግ እንችላለን። አይ ግን ሁሉ ነገር ግልጽ ነው። ወንዱ ገበያ ይሄድ የሚለውም ተመችቶናል የምትሉ ከሆናችሁ ችግር አይደለም። ያው በጥያቄ መልክ የምናነሳው ነገር አይኖርም። ያዘጋጀውን ትምህርት እንሻላ እንከታተላለን ማለት ነው። ባረከላሁ ፊኩም ወንድሞቼ እህቶቼ። እንግዲህ ረመዳን አሸረ ለአዋኺርም እየተንደረደረ ያለበት ሁኔታ ነው ያለው። ኦልሞስት 20 ቀኖች አካባቢ ተጭሞ እያለቁ ነው። ዛሬ ማታ ተሐጁድ ይጀመራል ማለት ነው። ሰላት ሌይል ይጀመራል። ያው ጊዜውም በምን ያህል ብርሃን ፍጥነት እያለፈ እንደሆነም ያው እንትን ማድረግ ሴንስ ማድረግ የምንችል ይመስለኛል። አላህ ስብሐነሁ ወተዓላ በእነዚህ ጊዜያት ውስጥ የሚጠቀሙ ሰዎች እንዲያደርገን ያው ትንሽ ኤክስትራ ኤፈርትም ማድረግ የሚያስፈልገን ጊዜ ይመስለኛል። 20 ቀን በምን መልኩ አለፈ? አላህ ስብሐነሁ ወተዓላ ለዓለኩም ትተቁን እያለ ነው። ያንን ተቅዋ ማግኘት ችለናል ወይ? በረመዳን ሰበብ እስከዛሬ ከነበሩ ባህሪዎቻችን መቀየር የቻልናቸዋል ወይ? ከቁርአን ጋር ያለን ግንኙነት ተሻሽሏል ወይ? ሌሎች ከሐዲት ፊቅህ፣ ሌሎች ሲራ፣ ተውሒድ፣ ሌሎች የትምህርት መስመሮች ጋር ያለን ነገር ምን ይመስላል? እስከ ዛሬ ያለው ትክክል እንኳን ባይሆን ቅድም ሲነገር እንደነበረው ከዚህ በኋላ በአዲስ መልኩ ራስን ቀይሮ ለመገኘትስ ይሄ ረመዳን በእኛ ህይወት የተጫወተው ሚና አለ ወይ? ወይስ እስከ ዛሬ እንደጾምናቸው ብዙ ረመዳኖች እያለፈ ነው የሚለውን ያው ቆም ብለን ተሳስበን ስኬታማ የሆኑ 19 ወይም 20 ቀኖች ያሳለፈ ሰው ሊላሂል ሐምድ ወል ሚና አላህን ሊያመሰግን ይገባል። ቀጥሎ ደግሞ የቀሩትን ጊዜያቶች የበለጠ ኤፈርት ማድረግ ይጠበቅብናል ማለት ነው። በተለያየ ምክንያት ደግሞ እነዚህን ያለፉ 19 ቀኖች በሚፈለገው መልኩ ያልጾምንና በሚፈለገው መልኩ ዒባዳዎችን በማድረግ ወደ አላህ ስብሐነሁ ወተዓላ መቃረብ ያልቻለን ሰዎች ራሳችንን መርምረን ሌላ ደግሞ ፉርሳ፣ ሌላ ደግሞ እድል አላህ ስብሐነሁ ወተዓላ ከፊታችን አድርጓል። በእነዚህ 10 ቀኖች ደግሞ በእርግጥም ከጾም የሚፈለገውን ተቅዋ
ማግኘት እንድንችል ራሳችንን የረመዳን ካምፕ ውስጥ የረመዳን ትምህርት ቤት ውስጥ አስገብተን እንደው ተመርቀን የምንወጣበት ነገሮችን ለማመቻቸት ጥረት ይኖርብናል። ባረከላሁ ፊኩም። ኢንሻላህ እንዳልኩት ጥያቄ ያላችሁ ወንድምናት እህቶች ካላችሁ ኡስታዝ አቡ ያሲር ሲመለስ ከጥያቄዎቹ ሀሳቡን ኮንክሉድ ካደረገ በኋላ ከጥያቄዎች ልንጀምር እንችላለን። ግን ጥያቄዎች ከሌሏችሁ ኢንሻላህ በቀጥታ ትምህርቱን እንዳለው 25 ደቂቃ ብቻ ነው ከኛ ጋር የሚቆየው፣ እሱን ቆይታ አድርገን እንቀጥላለን ማለት ነው። እስኪ ጥያቄ አለኝ የምትሉ ሰዎች እስኪመለስ እሱ እጅ ያሳዩ። ባረከላሁ ለኡስታዝ አቡ ያሲር ማንሳት የምትፈልጓቸው ጥያቄዎች ካሉ መጠየቅ የምትፈልጓቸው ነገሮች ካሉ እጅ ያሳዩ። ባረክ መርሃባ። እንግዲህ እጅ አይታየኝም። ብዙዎቻችን ገብቶን ከሆነ በጣም ደስ የሚል ነገር ነው። ተረድተንም ከሆነ ምንም ጥያቄ የሚያስነሳም ነጥብ ሳይኖር ቀርቶ ከሆነ ኸይር ወል በረካ። እንግዲህ በሌሎች የትምህርት መድረኮች ከእሱም ጋራ ኢንሻላህ ከረመዳን በኋላ አንዳንድ ነገሮችን ለማመቻቸት እንሞክራለን። ቅድም ያነሳውንም የቁርአን ተፍሲር አፕ ይመስለኛል ኢንሻላህ ከእሱ ጋር ተነጋግረን በዋትሳፕ ግሩፖቻችን ላይ ምንድነው እንለጥፋለን። ያንን ተከትሎ ራሳችንን ከቁርአን ጋር ከተፍሲሩ ጋር እንሻላ አንዳንድ ነገሮችን እየተማማርን ለመሄድ ስለሚረዳን ማለት ነው። ባረከላሁ ፊኩም። እንሻላ ኡስታዝ ስትመለስ ምልክት ትሰጠኛለህ። እስከዛ አሰላሙ አለይኩም። ተመልሻለሁ። ባረከላሁ ፊክ። እንሻላ አለይኩም ሰላም ረ ረህመቱላሂ ወበረካቱ። መርሃባ። ቅድም እንዳላቋረጠህ ብዬ ነው ያልከውን እንትን ትልክልኝና ኢንሻላህ ግሩፖቻችን ላይ ወንድምህ እንዲሁ እናደርጋለን። ባረክ ቤዝንላ ቤዝንላ። ቴሌግራም አለ? ቴሌግራም ምልክት አደርግልሃለሁ ስጨርስ። መርሃባ ቤዝንላ። ኸይር ነሽ። ያላ ብስምላህ ራህማን ራሒም። አልሐምዱልላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊህ ወአስሓቢህ። ምንድነው እቺን 25 ደቂቃ ያው ለኮኦርዲኔተሩ ለሰይፍ አልኢስላም አልነገርኩም፣ አፍወን እሱም ከታዳሚዎች ጋር አብሮ ይስማና የዛሬ ሳምንት የሆነ ክፍለ ሀገር ስለምወጣ ሞስት ፕሮባብሊ የምችል አልመሰለኝም እንትን መሆን ኦንላይን መሆን የምችል አልመሰለኝም። እንዴት አድርጌ እንደምክስ አላውቅም። ቃል የገባሁት ነገር ስለነበረ እሱን ያው እኛ እንነጋገራለን። ስለዚህ እንደ ወስያ ማለት ነው ሳልናገር መውጣት የለብኝም የሚለውን ነገር ነው በዚህ በተቀረው 25 ደቂቃ ውስጥ እናገር የምፈልገው። ስለዚህ እባካችሁ በጥሞና እንደማመጥና ምንድን ነው እኔ ማስተላለፍ የምፈልገው መልእክት አተዓሙል ማአላህ ይላል። አተዓሙሉ ማአላህ ማለት ከአላህ ጋር መተሳሰብ ማለት ነው። ከአላህ ጋር መተሳሰብ ወይንም ከአላህ ጋር መኗኗር። አተዓሙል ማአላህ ከሰው ጋር ተዓሙል ከተባለ ከሰው ምን ጠብቀዋለ፣ እኔ እንዳደረግኩት እሱ ያደርግልኝ የሚባል ነገር አለ። አተዓሙል ማአላህ ይለያል፣ ማአል ኻልቅ ነው። ስለዚህ ከአላህ ጋር መተሳሰብ ከአላህ ጋር መኗኗር ስንል ምንድን ነው? እሷ ላይ አስምሮልኝ። አተዓሙሉ ማአላህ መርሃባን። በመጀመሪያ ደረጃ አላህ ጀለ ወተዓላ በሱ መሺአ በሱ ፈቃድ ነው ወደዚህ ያመጣኝ። በሱ ፈቃድ ወደዚህ ዓለም ሲያመጣኝ አላህ ጀለ ወተዓላ እኔ እስክጠነክር ድረስ የእናትና የአባቴን ልብ እንዲራሩልኝ ያደረገ እሱ ነው። አያችሁ፣ ከልጅነት ጀምሮ አላህ ካልነበርኩበት ወደዚህ ሲያመጣኝ በእንዲህ መልኩ ሲቀርጸኝ አላህ ጀለ ወተዓላ እኔን አክብሮኛል። እኔን የመሰለ ፍጡር ምድር ላይ የለም። አም ዩኒክ ፎር ዲስ ወርልድ ምን አለበት
ቀይ በሆን ምን አለበት፣ በጣም አፍንጫ ሰልካካ በሆን ምን አለበት፣ እንዲህ በሆን ምና የምንል ካለን መለያየታችን ነው ውበታችን። There is no one like me. There is no one similar to me. I'm unique to this world. أنا خلق خاص لهذا العالم. لا يشابهني أحد. ማንም እኔን አይመስልም። I'm unique ብለን በራሳችን እንተማመን። ومن يهن الله فما له من مكرم. الله ያወረደው አክባሪ የለውም። አላህ ዘንድ ክብርን ካገኘን ከማንም በላይ ነው። እዩ ይሄን የተረዱ ሰዎች አንድ ምሳሌ ልጥቀሰላችሁና አብዱላህ ኢብኑ ሙባረክ ወደ ኢራቅ እየተጓዙ ነበር። በቡድን ነው የሚጓዙት። አብዱላህ ኢብኑ ሙባረክ ተናገረ ያለው መሰለኝ ተረሳቸው ሲራ አሊም ናቸው ሙጃሂድ ናቸው እየተጓዙ ከሰዎቻቸው ጋር ኢራቅ ምድር ላይ የሆነ ድርቅ ሰዎችን ያጠቃበት ቦታ ላይ ይደርሳሉ። በጣም ድርቁ በርትቷል። ያኔ አንድ ዛፍ ስር የተቀመጠ ሰው ያያሉ። ዛፍ ስር የተቀመጠው ሰው ጎስቋላ ነው። ሰውነቱም ልብሱም መልካም ነገር በሱ አሰቡና አንተ ያላህ ባሪያ ሆይ እስቲ ተነስ ዱዓ አድርግ ይሉታል። ከዛን ብትክልና اللهم ኢላን ቀድ ነዘለ ቢናሲ ማተራ ይሄው አንተ የምታየው ነገር ነው በሰዎች ላይ የወረደው ችግር። اللهم اسالك بالذي بيني وبينك بنينا بانت ماكل ባለው ነገር ጠይቀሃለሁ። ይሄ ተወሱል بالعمل الصالح حلال مشروع ነው። توصل باسماء الله الحسنى توصل بالعمل الصالح لك اصحاب الغار الله يبزك زين دين بيادرك يالو لانت بيادرك كهونه بزاج ولتا نو بزاج ملكام نجر لانت بيي بادرك تيبالا توصل بالعمل الصالح بنينا بانت محل بالو نجر طيق حالو ايهن شجر انسا هلال ياسو كذا بوحالا ودياونو دامنا يمطال زناب چف ارغو يزنب ልክ ይህን ሲያዩ ሰዎች መጡና ያን ሰው ዱአርግልኝ ይሉት ጀመረ። ከዛን ምን አለ? ያ አላሁ ቀድ እንከሸፈ አስሩ ለዚ በይኒ ወበይነክ ባንተና በኔ መሃል ያለው ምስጢር ታወቀ። አላህ ሆይ አስአሉከ ቢለዚ በይኒ ወበይነክ አንተ ተወፈኒ አን በኔና ባንተ መሃል ባለው ነገር ጠይቃለሁ አሁን ውሰደኝ ጌታዬ ሆይ። ከትንሽ ቆይታ በኋላ ሰውየው ሞተ። ጠርሶ ስራቸው አላህ ፊት እንጂ ሰው ፊት እንዲታወቅላቸው የማይፈልጉ ነብይ ሰለላሁ ዐለይሂ ወሰለም ሩባል አሽዓሰ አኽበር ስንትና ስንት ጸጉሩ ቅባታቶ ምንድነው ጸበሬ ሆነ ማለት ነውና ክፍር ያለ አኽበር ባዋራ የተለወሰ ሰውነቱ ማያምር ስንት አለ ነው አቅሰመ አላህ ለአበረሁ እንዲል ታረግልኝ ያ አላህ ቢል አላህ የሚቀበለው። የቂያማለት አላህ ቂያማን ሲጠራት ምን ይላል? اذا وقعت الواقعه ليس لوقعتها كاذبه خافضه الرافعه ይላል። خافضه الرافعه مفسروቹ ምን ይላሉ? خافضه ማለት አዋራጅ ዝቅ አድራጊ ማለት ነው። ዛሬ ስንት ካዲዎች አሉ፣ ካዲ መሪዎች አሉ ረዋቸው የማቁ በመድር ላይ በጣም የፈነጠዙ የጠገቡ ሀብት የሞላቸው ጠባቂ የሞላቸው ቤታቸው ቤተ መንግስታቸው ጅግ የዘነጠ ግን ከሃዲዎች። የቂያ ማለት አላህ ሰውነታቸውን ትናንሽ ያደርግና ሰዎች ልክ እንደ እንቅፋት ይገጫቸዋል። ጭንቅላታቸውን ማለት ይረማመዱባቸዋል። እንዲያረጋቸዋል አላህ አሳንሷቸው። ኻፊዳ ሰዎችን ታሳንሳለች ከሃዲያችን ከሃዲዎች ራፊዓ ከፊሎች ደግሞ ድብቅ ሆኖ በነሱና በጌታቸው መሃል ያለው ምስጢር በጣም ያማረ የሆነ ለአላህ ብለው የሚሰሩ በቃ ካላህ ጋር የሚተሳሰቡ ማለት ነው። ያ አላህ የሚሉ ካላህ ጋር ያላቸው ግንኙነት ምርጥ የሆነ አሉ። ሰው የማያውቃቸው አላመናቢረ ሚን ኑር ከብርሃን የሆነ ወንበር ላይ አላህ ያስቀምጣቸዋል።
ያኔ የሰውነት መጎስቆል የለም። የሆነ የተበጣጠቀ ልብስ መልበስ የለም። በቃ ያማሩ ሲሆኑ የተወለወሉ አያቸው። ሀታ ይዛ ንቁ ነው ተወልውለው ጽዱ ሆነው እኮ ነው የሚታዩት። ያን ቀን አላህ ከነሱ ያደርገን። እንዲህ ያሉ ሰዎች መሃል መሆን የምንችለው ከአላህ ጋር ያለንን ተአሙል ስናሳምር ነው። አላህ ራሱን ምን ይላል? አራህማን አራሂም ይላል። ሲጀምር ቢስሚላህ ራህማን ራሂም ነው ያለው። አራህማን ማለት እጅግ ሩህሩህ ማለት ነው። አራሂም ማለት እጅግ አዛኝ። ስለዚህ ውስጣችን فلنتخلق باخلاق فلنتوصف يعني فلنتصف بصفات الله الله صفاته نكو ينغرن اني عند نوصنه من معناته نتخلق باخلاق الرسول نتوصف بصفات الله مالت الله اني رحيمني قال ارحموا من في الارض يرحمكم من في السماء بدر لا اله الا اذر هذا በሰማይ ያለው ያዝናል ያዝንላችኋል። እዝነት ያጣ ልብ አላህ አዝንለት። ለዚህ ሴት ወይ አዛኝ ሆኚ፣ ለባልሽ አዛኝ ሆኚ። ደክሞት እኮ ነው የሚገባው፣ የኔ አማና እኮ ነው፣ ላበሳጨው አይገባም። በቃ በቃ ሲያየኝ በእኔ ሊደሰት ይገባል። በቃ አዛኝ ቲ በቃ እኔ ባሊን ከተንከባከብኩ አላህ ጀነት ያስገባኛል። እንዲህ ያሉት ነብዩ ሰለላሁ ዐለይሂ ወሰለም አይግመ ምራቲ ማተት ወባዕሉሃ ራዲን አንሃ ደኸለት ልጀና። ማንትም ሴት ባሏ ከሷ የወደደላት ሆኖ ከሞተች ጀነት ነው የምትገባው። እኔ ሰው ለሰው መስገዱ ቢፈቀድ ኖሮ ሚስት ለባል እንድትሰግድ አዝ ነበር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አንዲት ሴት አያችሁ ኢዛ ከኢማን በኋላ ማለት ነው ኢዛ ሳመት ኢዛ ሰለት ኸምሰሃ وصامت شهرها كذا وارضت بعلها دخلت الجنه امست وقت صلاه كسجدت رمضان كصومت بالوان كسدستت جنت جباچ يتبالو انت دغمو باليو اذان يقول لسوا النبي صلى الله عليه وسلم من يلالو الله الله في النساء بسيتوج الله انفرو سيتوج بتملكت الله انفرو هن اسيرات بجوچاچو يعرفو مركنيوش ناتشو عليكم بالقوارير برچقوچ ናቸው ይሰበራሉ። መላሰን አንደበትህን ጠብቅ ሞራላቸው ይሰበራል። ምግብ አይጣፈጥህ እንኳን በቃ ሌላ ግዜ አቦ ይሄ ምግብ አይጣፈጥም ጨው በዛ በተተሰኝ ምናም እንዲየለም። ለዚህ ቢሆነ ነጭ ናጫ ውሃ ቀጠነ መሆን የለብንም። ባህሪያችን በሙሉ አላህ ጀለ ወታላ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? فبما رحمة من الله لينت لهم كالله በሆነ እንትን እዝነት ለነሱ ለዘብክላቸው። ወለው ኩንተ ፈዘን ኮስኳሳ ብትሆን غليظ القلب ልበደረቅ ብትሆን ለንፈض من حولك ብትን ይሉ ነበር ካንተ ዙሪያ። ነብይ ሰለላሁ ዐለይሂ ወሰለም አያነውሩ አኢሻን ምግብ በመስራት ይረዷት ነበር። ሀከዛ ከባለቤት ጋር አንቺ ከባለቤትሽ ጋር ማለት ነው አዛኞቹ ነው፣ ለልጆቻቸው አዛኞቹ ነው። ልጆች የኛ እስረኞች ናቸው። ለዚህ ምን በላ ልጄ ምን በላች ልጄ ምን ለበሱ ልጆቼ በቃ سنነጋገር ረህመት ያለው ነገር سنናዛቸው የመረቅን ማለት ነው። ጀዛከላ በረካሁን بنመርቃቸው ቢሆኑ ለኛ አይደለም እንዴ ለምን እንራገማለን? አላህ ያጥፋህ ብለው ብንል ማለት ነው ቢጣፋ ተጎጁኛል። ጣማማ አላህ ያጠበመህ ብንለው ማለት አረ አላህ አግራልኝ እንደው እንደገና ፈጠርልኝ እንደው ልጆቼን ገራ አድርግልኝ በቃ በረካሁን አላህ ያግራልህ እንደው في الدنيا والآخرة አላህ ያስደስት ደስ አለኝ እኮ እንዲህ ስታረግ ልጄ ደስ አለኝ እንዲህ ስታረጊ ባለቤቴ ብንል እርስ በርስ ብንተዛዘን ነብይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ان الله يعطي بالرفق الله باذنته يسطال ما لا يعطي ما لا يعطي بالعنف بقى ግርጭርጭ ባህሪ بقى ምንም የማይገባ ማለት ነው አስቸጋሪ በሆነ ባህሪ በመነጫነጭ በመነታረክ የማይሰጠውን ነገር በእዝነት በመያዝ ሀከዛ ምን ይላሉ? አንድ ሼህ አሉ ባለቤታቸው በጣም ታስቸግራቸዋለች። ደረሶቹ መጥተው አረነ ሼህ እንዶች ሴት ከርሶ ጋር አትሄድም አረንዶነ ሼህችን ሴት እንዶ ይላሉ ደረሶቹ። አረ ተዋት እንዶ ግድ የለም እኔ ብሰብር ይሻለኛል እንደሆነ በፈጣት የኔን ወንድም ሄዳ አይደል አዛም ታደርገው ግድ የለም ለሰብር ሲሉ ለወጣት አላህ ይላሉ። የሚያውቁበት እንትን አለና እስቲ ወጣ በይ እንደው ተንፈስፈስ ብለሽ ተመለሽ የሰውንም ቤት ይባላል እኮ። እና
هكذا الله واصلحنا له زوجه ይላል የማን ነው የዘከርያም ባለቤት አበጀንለት አሳመርንለት ይላል እንደገና የሚፈጠሩበት ጊዜ አለ እና እንደዚህ ስለሆን አላህ ያስነልናል አላህ ነገራችንን ያሳምርልናል ለራሳችን ማዘን አለብን ለራሳችን ማዘን አለብን ለራሳችን ምክንያቱም አላህ ምን ይላል ራሳችሁን የሚጎዳ ነገር ላይ አታውሉ ምግብ በጊዜ ይበላ ጸጉር ይበጠር ሲዋክ ማድረግ አለብን ስፖርት መስራት አለብን ስፖርት ካልሰራ ምን እንደሚሆን ሀከታ ስለዚህ ኮሌስትሮሉ እንደገና የአጥንት እንትን መሳሳት መገጣጠሚያዎች ጡንቻ መላላት ብዙ ነገር ነው የሚያመጣው ስፖርት አለ መስራት ሀከታ ስለዚህ ዱብ ዱብ እንበል ስፖርት እንስራ ሰውነታችን ሻወር እንውሰድ ቅባት ነገር መቀባት አለብን አላህ ባገራው አላህ በሰጠው ይባላል አላህ በሰጠው ራሳችንን መንከባከብ ቤተሰባችንን መንከባከብ እንደዚህ እናረግ እኛ ራሳችን ለራሳችን የተሰጠን አማና ነን በቅንቅልፍ መተኛት አለብን ራሳችን ስለ ራሳችን ማሰብ አለብን እንግዲህ ማለት የለብንም ኢንላላህ ካነ ቢኩም ረሂማ ይላል ሱረቱ ኒሳ 9 አላህ እኮ ለእናንተ አዛኝ ሆነ ስለዚህ ለራሳችን ማዘን አለብን ለቤተሰብ ማዘን አለብን ለخلቁ ማዘን አለብን ለخلቁ ስናዝን ነው እናስተምረው ስናዝን ነው ዳዋ እናደርገው ሳዝንለት ነው ለምን እሳት ይነካዋል ምለው ልጅን ሳዝንለት ነው ሱብህ መቀሰቀሰው ሳዝንለት ነው ስገድ ምለው አለበለዚያ አልሰገደ ምን አላለም አላህ እዩ ለዚህ አኺራ ላይ የሚጠቅመንን ነገር سنተዋወስ سنተዛዘር ነው اخوتي واخواتي فينا እና تعامل مع الله مالت الله بني حياته استيونه ነገር ካደረገ እኔ ሰላከ ከሰገርኩ ስለሱ ተውሂድ ከመሰከርኩኝ ነብዩ ሰለላሁ ዐለይሂ ወሰለም ከተከተልኩኝ الله ለጊዜው የሚከፋኝ ነገር ቢያደርግ እንኳን ስለሚያዝንልኝ ነው ان الله اذا احب قوما ابتلاهم الله ሰዎችን ሲወዳቸው ابتلاهم ይፈትናቸዋል የኔ ሼክ ጁነይድ رحمه الله عليه ባሉበት አላህ ቀብራቸውን ያስፋው የኔ እናት ምላቸው ሼክ ጁነይድ ባለቤት እናቴ ናቸው ቁርአን ያቀሩኝ ሪያድ ያቀሩኝ እና እሳቸው ሀከዛ ምን ይሉ ነበር ሼክ ጁነይድ ያዩና አንዳንድ ጊዜ ዱንያ አላሳካላቸው ሲል እንግዲህ አላህ ጀነት ላይ አኺራ ላይ ትልቅ ደረጃ ፈልጎልናል ማለት ነው ይላሉ እና የእሳቸው ተርቢያ ውስጤ ነው የቀረው በቃ ዱንያ ላይ እኔ እንደምፈልጋት ካልሆነችልኝ አላህ እኔ ያመለኩት ትልቅ ነገር ፈልጎልኛል ማለት ነው ይላሉ እንትሩ እንደዚህ ነው የሚፈሰረው ሰው ሀከዛና ኢንላላህ ኢዛ አሐበ ቀውመን ኢብተላሁ አላህ ሰዎችን ሲወዳቸው ይፈትናቸዋል እየታዘዙት ማለት ነው ይፈትናቸዋል ለምን እዚህ ወንጀላቸው እንዲታጠብ ደረጃቸው ዛ ከፍ እንዲል ሲፈልግ አላህ ጀለ ወተዓላ እና እዩ አንድ ባሪያ አላህን ያመለከ ከተቸገረ ለሱ አላህ خیر ፈልጎለታል ጥያቄ ልጠይቃችሁ እስቲ አንድ ሰው ሁለት ልጆች አሉት ሁለቱም ያብራኩ ልጆቹ ናቸው አንዱን አንተ ይሄን ስራ ይለዋል ልብስ ጠብ ይለዋል ውሃ ቀዳ ይለዋል በቃ ገበያ ሄድ ይንግዛ ይለዋል ሄዶ ደግሞ ወጭ አባቴ ሲለው ራስን ቻል ይለዋል ረኩት ጭካኔ ስለዚህ ልጁ አባቱንም ታዘዘ ራሱንም ችሎ ፈግቶ ጸባዩን አሳምሮ አንደኛው ልጅ ደግሞ ሶፋ ላይ ተቀመጥ ሰራተኛ ይመደብልሃል የምትበላው ነገር ይሄው ኬኩ ምን ትስዩ ይሄ ልጅ ስራቅ ምናቅ ቁጭ ብሎ መብላት በቃ መቀማጠል ነው አሁን ጥያቄ ልጠይቃችሁ አባት በድንገት ሞተ ሀብትም አከተመለት ከሁለቱ ልጆች አባቱን የሚመርቀው የትኛው ነው? እጃውጡና መልሱልኝ። እጃውጡ ፓርቲሲፓንት እጃውጡና መልሱልኝ። እጅ ይታየኛል ነው? እጃውጡና መልሱልኝ እስቲ። እየሰማችሁኝ ከሆነ እህት ፋጢማ ሲ ማይክሽን አብሬና ንገሪ። ሰላም አለይኩም የየደከም አባቲዮ ይሄን ስራ ያለው ልጅ ነው እሱ ነው የሚመረቀው አ ለምን ላይፍን አይዋ ስለዚህ
ብዙ ነገር አደረገ በኋላ አዲስ አይሆንበትም ስለደከመ ራሱ ስለያየ እሺ መልስ ተመለሳል ኦክት ፋፋም ስለተመለሰ አፍወን እሺ መልስ ተመለሳል አዎ ትክክል ነው አባትየውን የሚመረቀው ያኛው ላይፍን ያየው ነው ምክንያቱም ምን ይጎልበታል ድሮም ራሱ እንደቻለ ነው አባትየው አሰልጥኖታል ራሱን ይችላል ያ ግን የለመለመ በቃ ዝም ብሎ ለጋ ሆኖ ያደገ ጦርቃ በትንሹ የሚሰበር ይሆናል ጉዶንኩኝ ጉዳ አደረከኝ ቀበርከኝ አባቴ ስራ ሳታሳውቀኝ ሳታስተምርከኝ ሳታስተምረኝ ሜዳ ላይ ጥለኸኝ አከዛ ስለዚህ አላህ ነብያትን ፈተና የሚያበዛባቸው ጠንካራ እንዲሆኑ ነው ሪሳላውን መሸከም እንዲችሉ ነው ከኛ መካከል ላይፉ በጣም ከባድ የሆነበት ሰው ብዙ ነገር አይቷል አንድ ሰው ባለፈው እንትን ውስጥ ስርዓት ውስጥ ታስሯል ከዛ በኋላ ምን አለ መሰላችሁ ማላቀው ላይፍ እስር ቤት ነበር እሱንም አይቼ ወጣው አልহামዱሊላህ አለ ሞላ ማለት ነውና ላ ተክሙሉ ሩጁላ ወንድነት አይሞላም ሰው ስካልታሰረ ድረስ ስካልተሰደደ ድረስ ይባላል በዚህ ሲሰደድ ሲታሰር ምን ሲል ሲፈጋ ምን ሲል ምን ነው አዲስ ነው እንዴት አደለ እኔ ይላል ፈተና የሚመጣው የኛን ደረጃ ከፍ ለማድረግ ነው ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ማ አሳበ ሙእሚናን አንድን ሙእሚን አይነካው ምን ነሰብ ይላሉ ድካም ያካል ድካም ስራውላችሁ ዛል ለብላችሁ ስትገቡ ማለት ነው አይነካው ምን ነሰብ ወላ ወሰብ ህመም ማለት ነው አይነካው ወላ ሐምን ሐም ማለት ደግሞ ምንድነው እንቅልፍ የሚያሳጣ ሐሳብ ወላ ገምን ገም ማለት ደግሞ ቴንሽን ማለት ነው በቀን ደግሞ ጭንቅላት የሚያስይዝ ራስ ምታት ነው حتى الشوكة شاكوها شوك انكوا بتوغاو ولا النكبة ينكبوها انقفات انكوا بمتاو إلا رفعت له درجة درجة وكفلان وحطت عنه خطايا وانجل الرقف النتال يا الله هذي فتناو ايو يونا بتاهداتشو بتسرقو الله يتلتكف لينكالاتشو حسابون الله ورارودا مومين منم كسارا إلا بتن كتامما وانجل الرقف النرجة وشمران ፈልጎ ካጣ የፈለገበትን የጣረበትን የተጨነቀበትን አላህ ይከፍለዋል ዱዓ ካደረገ ምን ይላሉ ሚን ሰለፍ الصالح ዱዓ አድርጊ ዱዓ ያደረኩትን ካገኘው አንድ ዱዓ ያደረኩበትን ካላገኘው የባሰ እንትን እላለሁ ደስታለሁ ምክንያቱም ዱዓ ያደረኩበትን ነገር ሲሰጠኝ የሰጠኝ በእختياري በኔ ምርጫ ነው ዱዓ በሶስት መልኩ ነው مستجاب የሚሆነው አንደኛው የጠየቀውን ይሰጣል አንድ ባሪያ ሙእሚን ሙዋሂድ ከሆነ مخلص ከሆነ ሁለተኛው ወደሱ ይመጣ የነበረ በላ በዛ ዱዓ ምክንያት ይቀርለታል ሶስተኛ ደግሞ አላህ እሱ ዘንድ ያስቀምጥና የቂያ ማለት ገልብጦ ይሰጣዋል ምንድነው የዚህ በንዲ ግዜ ጠየቀኝ አልሰጠውህም ለዛሬ አቆየውልህ ይለዋል አላህ ያ ነው የሚበልጠው ላወቀ ሰው ዱዓ ማድረግ ግን ምግባችን ሐላል ከሆነ አያችሁ ከስቡ ሐላል ከሆነ ሰላስን ሰግድ ምን ለብሰው ልብስ የተሰረቀ ካልሆነ ማለት ነው የተነጠቀ ካልሆነ አላህ ዱዓችንን ቀበለናል ስለዚህ በፍጹም ከአላህ ጋር ያለን ሒሳብ ለየት ያለ መሆን አለበት አንድ ሰው ከ24 ሰዓት ውስጥ ከአላህ ጋር የሚነጋገርበት ጊዜ ሊኖረው ይገባል እንዴት ዊትር አንሰግድምኛ ዊትር ማለት እኮ ብቻችንን ከኢማም ተነጥለን ብቻችንን ማለት ነው በተሐጁድ ሰዓት አላህን ምንጠይቅበት ምንናነጋግርበት ጊዜ ነው ከሱቢ ሰላት በፊት ጊዜ ይኖረን አላህ ያ አላህ አምንልበት አኺራዬን ዱንያዬን ልጆቼን ሀያቴን አሳምርልኝ ምክንያቱም ነገርን ሁሉ ጥለን እሱ ፊት እንቆማለን እሱ ፊት ስንቆም እንዳናፍር እምናውቀው ጌታችን ዱዓ ያደረ የለመነው የሰገድንለት የጾምንለት ለሱ ብለን ሰደቃ ያደረግንለት እሱን መገናኘትን ምናፍቀው ጌታችን ፍለፊ ስንቆም አናፍርማ አለበለዚያ ግን ወቀድ ኻበ መን ደሳ ኃይላ ነፍሱን ቆሻሻ ነገር ውስጥ ስርቆት ውስጥ ማታለል ውስጥ ሰው ማጣላት ውስጥ ድግምት ውስጥ ሰው መግደል ውስጥ አያችሁ በደል ውስጥ ራሱን የነከረ ያኔ ያፍራል ነው የሚለው يا الله قيامه لتمنا فر الله ادركن
لذي الحساب مع الله الله جل وتعالى بسورة القاف لي من إلى وأزلفت الجنة للمتقين جنة تقرب عليك سلمي فروس وجه غير بعيد ركس عطول بكرب تتعي عليك كذان هذا ما توعدون إيه متكأطر تنقرنو يتكأطر عشو تنقرنو إلنا لكل أواب حفظ لك ودقيتا وتملاش لهنا السوق بهاقين أمسقن ودقيتا يملسك بفتن صبر درقو إنا لله وإنا إلي راجون بلو ودا الله يملسك في كل حال ودقيتا وتملاش لهنا نو يتزقات جو أواب حفظا تأباكي لهنا تأباكي سبال حفظ لحق الله أيال يا الله حق تأباكي لهنا وحفيظ لحق نفسي يا نفس حق طباك له هنا وحفيظ لحق أهله يا بيت سبوت حق طباك له هنا وحفيظ لحق عباد الله يا الله نبارج حق طباك هنا إن تعبات حق الله جو قربيت حق الله زمد أسمارو حق الله يا التمارو جاهل حق الله للناس تمرو ديني الدرسو حق الله للناس درسو أياتو يتراب حق الله للناس بلاو يترز حق الله للناس لبسو إنه الواجبات كثيرة يهلبن على فينة بوزنو بسرعن كتر ميزاناتشن كف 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 نوميلو بس يتعامل مع الله الله نياسبن كعمان نياسبن أياجو نو منور يهلبن نبي صلى الله عليه وسلم لزينو من كان يؤمن بالله واليوم الآخر با الله النابة مجرشة وكان ميامن كالة فليقول خيرا ملكا من نقري الناقر أو ليسمت ويزنبا لذي أنتو فانتو تراوري من آمين ولواتشين نكراتشين من آتشين هولي حساب مع الله تعامل مع الله كالله قال كالله قال سلذي مع الله مع الله مع الله سلذي الله في الصباح الله في المساء الله في كل حين انبال الالو ساعتين بكوين كارزم كوين ماشيم ما هو النقر تناقري تنزبازب بيمتون عفو بلو ينا هكذا إن شغلتكم عن شيء إن أفضل البلال كذب لي نقر ما قمي ستجلو بان نسى نقر مشغول أدرقاتك هنا ما لدينو عفو بلني رمضان أجنن الله كبلن الله يوددن ولا أجنن مدمي أجنن الله يرزمو سر أجنن الله يسامرو رزق أجنن الله يصفو بلجو أجنن من الدست بمستو أجنن من الدست سيتوش دمو بابالو چاچو متدسطو الله يادرگاچو الله زي گروپ لين دسبسبن دگمو بجنتي سبسبن بندي بندي قن بندي بندي قن سلا الله تنگاگرن نبر من بابال الله يادرگن مكنياتم الله من يلال واقبل بعضهم على بعض يتساءلون كفيلاچو ده كفيلاچو يمطالو يميتياييقو سيهونو يلال تزي لحال يان تزيل شالي عنجزي تزيل هالي عنجزي من بابل الله يدرغن بجنة تقنعين تنمالتنو كجنة بفيتم بزوم الكامل قروش الله يسباسبن يا رب يا الله اللهم تخبل صيامنا وقيامنا وتلاوتنا لكتابك اللهم وفقنا لما تحبه وترضاه وجنبنا عن كل ما تكرهه وتأباه يا ذا الجلال والإكرام اللهم نسألك حبك يا رب نسألك حبك يا رب نسألك حبك يا ذا الجلال والإكرام لا إله إلا أنت سبحانك هذا الدعاء ومنك الإجابة اللهم نسألك السعادتين في الدنيا والآخرة اللهم نسألك سعادة الدنيا والآخرة اللهم نسألك سعادة الدنيا والآخرة اللهم اللهم لا سهل إلا ما جعلته سهلا وجعل أمورنا كلها سهلا يا ذا الجلال والإكرام يا ذا الجلال والإكرام اللهم قربنا إلى ما تحبه اللهم أبعدنا عن كل ما تكرهه يا ذا الجلال والإكرام اللهم لا توفيق اللهم لا توفيق إلا بإذنك اللهم وفقنا للعمل الصالح وللقول الصالح يا ذا الجلال والإكرام يا ذا الجلال والإكرام اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين اللهم أحسن عاقبتنا في الأمور كلها اللهم أحسن عاقبتنا في الأمور كلها اللهم أحسن عاقبتنا في الأمور كلها إخوتي وأخواتي جين دعاستين دافز اللهم الله أحسن أسامر مع لنا عاقبتنا مجرشاتنا أسامر في الأمور كلها بنقر هلو ما لنو بكراتو بسراو بنققرو اندو بجمر نقر هلو سراجن مجرشاونا سامر اللين وأجرنا طبقا من خزي الدنيا والآخرة وعذاب الآخرة
ከዱንያ ውርደት ከአኺራ ቅጣት ጠብቀን ማለት ነው። اللهم احسن عاقبتنا في الامور كلها واجرنا من خزي الدنيا وعذاب الاخره اللهم اجمعنا في دار كرامتك في جناتك جنات النعيم اللهم يمن كتابنا وارفع درجاتنا وثقل ميزاننا اللهم تقبل منا صالح اعمالنا وتجاوز عن سيئاتنا هذا الدعاء ومنك الاجابه فاستجب دعاءنا اللهم ان قلت قولك الحق اللهم قد قلت ادعوني استجب لكم هذا الدعاء ومنك الاجابه فاستجب دعاءنا هذا الدعاء ومنك الاجابه اللهم تقبل دعاءنا يا ذا الجلال والاكرام اللهم صل وسلم وبارك على محمد وعلى اله واصحابه سبحان ربك رب العزه عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمه الله وبركاته وعليكم السلام ورحمة الله وبركاته بارك الله فيك شيخنا جزاك الله كل خير إن شاء الله بميكتلو سامنت ندي هوني تاوش كتما جاتشو اللي إن شاء الله داقم نقنان يالين مالتنا عندي كرن رئيس نبرا السن إن شاء الله هوني تاوش كتما جاتشو اللي السن إن شاء الله سالين هل هنا مقن من البات كرمضان بوهالام بيون بوستماس مرت نقاقرن በወራንድ የሚሆን በትሬኒንግ መልኩ አንዳንድ ፕሮግራሞችን ኢንሻአላህ ለማድረግ እንሞክራለን። አይ ሆፕ እሱ ላይ እንደምትተባበረን ተስፋ እናደርጋለን። ሊላለፉት ሁለት ሶስት ሳምንቶች አልሐምዱሊላህ ረብል ዓለሚን ወሰኝ የሚባሉ ትምህርቶችን መቅሰም የቻልንበት ሁኔታ ነው ያለው። አላህ ሱብሃነሁ ወተዓላ አጅረን ከፍ እንዲያደርግ ዱዓ ልታነሳልን የምትፈልገው ነጥብ ካለ መርሐባ እንትላለን አለበለዚያ ኢንሻአላህ ፕሮግራሙን መጨረስ እንችላለን። አንተም ወደ ፕሮግራሙ ኢንሻአላህ መቀጠል ትችላለህ እንዳልነው በውስጥ መስመር የቁርአን ተፍሲሩንም ሌሎች ነገሮችንም እንወያያለን ኢንሻአላህ። ኸይረን ኢንሻአላህ ነው ዱዓ አደረኩ ከዱዓ በኋላ ንግግር የለም በውስጥ መስመር እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላሁ ኸይር ኢንሻአላህ። ወንድሞች እህቶች እንግዲህ የዛሬውን የቅዳሜ ፕሮግራማችንን እዚህ ላይ እናጠናቅና አላህ Subhanahu Wa Ta'ala ፍቃድ ከሆነ ኡስታዝ አቡ ያሲር ከቻለ የሚቀጥለው ሳምንት የረመዳን የመጨረሻውን ፕሮግራም ለማዘጋጀት እንሞክራለን። አልሆነም ኢንሻአላህ በሌሎች ፕሮግራሞች ቀዳሜ እንገናኛለን ማለት ነው። ለማንኛውም በዋትስአፕ በተለመደው መልኩ መልእክቶችን እናስተላልፋለን። ስለዚህ ፕሮግራማችንንም እኛ እዚሁ ላይ እናቆም። ወጀዛኩሙላሁ ኸይር ጊዜያችሁን መስዋዕት አድርጋችሁ መጣችሁ የተከታተላችሁ ወንድሞች አላህ Subhanahu Wa Ta'ala ኸይር ስራችሁን ይቀበላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።